እናስነ ተከብራችሁ የብ ሬዲዮ ቤተሰቦችና አድማጮች ለቱን ዜናዎችና አሰማችኋለን ዜናውንና አሰማችሁን አብታማስፋና ታምሩ ገላና የዛሬ ና 22 ቀን 2016 ዓ.ም ተመረጥ ዜናዎችን ከመስማታችን በፊት አርስተ ዜናውን አስቀድማለን የተጠናከረ ፋኖ ወታደራዊ እንቅስቃሴና ማስጠንቀቂያ የገዛዙን ቡድናና የሽዋ ፋኖ መግለጫ ኢትዮ ሶማሊያው ዝግብ የቋራው መድረክና ፋኖ የደራ ፋኖች ጥሪ የወሎ ተጋድሎ የኢትዮ ሶማሊያው ዝግብ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ የአማራ ፋኖ በጎጃም እየወሰዳቸው ያሉ ወታደራዊ ርምጃዎች ተጠናክሮ ቀጥሏል ያገዛዙ ስልጣን አስጠባቂ ጦር በደብረ ማርቆስ ከተማ ዝርፊያ መጀመሩ ተገለጸ የሚሊሻ አባላት ያስተዳደር ሰራተኞች የፋኖን እንቅስቃሴ መቀላቀላቸው መቀጠሉን አስታውቋል የአማራ ፋኖ በጎጃም በተለያዩ አቅጣጫዎች ያካሄዳቸው ያሉ ውጊያዎችን አጠናክሮ መቀጠሉን በጠላት ላይ ከፍተኛ ድል መቀዳጀቱን የገለጸ ሲሆን በማራዝብ ላይ የተከፈተውን ጦርነት በመቃወም ሚሊሻዎች ያስተዳደር ሰራተኞችና አድማብተና አባላት ዛሬም ፋኖን እንቅስቃሴ የተቀላቀሉ መሆኑን አስተውቋል የማራ ፋኖ በጎጃም ምክትል ቃላቀባይ ፋኖ ዮሐንስ አለማየው ዛሬን ጨምሮ ሰሞኑን የተካሄዱ ወታደራዊ እንቅስቃሴዎችና በአገዛዙ ስልጣን አስጠባቂ ጦር በነጋዴዎች ላይ የተፈጸሙ ያሉ ዝርፊያዎችን አሽከርካሪዎች ላይ በህገወጥ መንገድ የተጣሉ ቁጣቶችን በተመለከተና በባንዳ የደነት አባላ ላይ የተወሰደውን እርምጃ አስተካክሎ ማብራሪያ ሰጥቷል የማራ ፋኖ በጎጃም ቀደም ሲል ያቀረበውን የክልከላ ጥሪ ተከትሎ ህዝቡ ለሰጠው ተግባራዊ ምላሽ በበቀል እርምጃ አገዛዙ ነጋዴዎች ላይ ሱቃቸውን በማሸግ ሲያደርግ የነበረውን እንቅስቃሴ ዛሬ በደብረ ማርቆስ ከተማ ሱቆችንም የሚጠብቁ ጥበቃዎችን ትጥቅ በማስፈታት ወደ ዝርፊያ መግባቱን ገልጿል። አሽከርካሪዎች ላይ የተወሰደ ያለው ምርምጃ ሆነ በነጋዴዎች ላይ የሚደረገው ጫና ሆን ተብሎ ታስቦበት እየተካሄደ ያለ ድርጊት መሆኑን ገልጿል። ፋኖ ዮሐንስ አለማየው በጉዳዩ ላይ ማብራሪያ እንዲሰጠን ጋብዘናል። የአማራ ፋኖ በጎጃም የ10 ቀን ዘመቻ አካሄዳችሁ ነበር እንቅስቃሴ ገደቡ ከተነሳ በኋላ የተወሰዱ ያሉ ወታደራዊ ምርምጃዎችን በተመለከተ እንቅስቃሴ ዛሬን ጨምሮ ምንድነው? ለታው እንግዲህ ተመረኛ ወደዮች አሉ ከነዚህ መካከል አንዱ ናሴ ካልቀን ጣላት ሲሊሊ ከተማ ላይ ሲደቆሱላል የነበረው ምንድነው ከተማ ላይ የዘምራንም እና ሌሎች የማረተ ክብሮችን በየደረጃው ሰርተው ለማወይ ቡካራን ጎነበል ነገር ግን አንድ ጣላት ነው ጣላት ስለሆነ ይሄን ህዝብ የምትገደለው ህዝብ መሰረት አችልም ማወይት አችልም ተሰበረ ትገደለው ካልሆነ ነገር ተሰበረ መርዝ ትገደለው ካልሆነ በስተቀር ካንተ ጋር የሚያሳበረው ካንተ ጋር የሚያገናኘው ምንም ነገር የለም በሚል ነው ታንዎቹ ካሽፈጠሙት በዚህም የጎጃም አገውበዴ ወይ የሶስተኛ ክፍለ ጦር ዘንገላ ብርጌድ ነው ውጊያው ያደረገው በዚህም ጠላትኛ ተመቷል የሆነው በ19 አንበር ከተማ ላይ ውጊያ ሲደረግ አንበር ከተማ ላይ የተደረገው ውጊያ አንበር ከተማ ማለት ያለ ድል ወጋ ማለት ነው ስለጎጃም ላይ እዚህ ጋር ላይ የአዲስ አለማየሁ ወይም የሰባተኛ ክፍለ ጦር አካል የሆነው የእንቅላባይ ብርጌድ ወይም የጎጃም ወረዳ ነው የተላጓሉ ብርጌድ ወይም ያለ ድል ወጋ ታን ነው የሆነው የመብረቁ ብርጌድ ወይም የወገ ወረዳ ታን ማለት ነው አራተኛ ያብራጅ ብርጌድ ወይም ምራሶዲ ወረዳ ፋኖ ከነዚህ አሁን አካራቱ ብርጌድ የተወጣጣ ኃይል እንጂ ሙሉ ብርጌድ የሆነ ብርጌድ ምን ሆይ አንድ ነው ተረው ብቻ እዚህ ላይ ጠላትኛ ተመጣን በዚህ አውሮጃ 66 ጠላት ኃይል ሙት ተደርጓል በሌላ በኩል የጃይ ክፍለ ጦር አንድ ያድርጓል ይሄም ጠላት ከጃይ ወጥቶ ወደ ወርክ ሜዳ እንዲስቀስ ያደረገናል በቻር ነው እንግዲህ ተደረገው ይሄን ያደረገው የጃይ ወይም ያራተኛ ፎቶን የላውሰናይ ብርጌድ ነበር እንጂ ያደረገው በለስ ወንዝ ላይ ነበር ወጀ የነበረው በዚህም 65 ጥራት ኃይል ሙት ተደርጓል 23 ተፈለኛዋል ማለት ነው ጠላት ያሰበው ታጣካ ወደ መጣበት ቦታ ተመልሰን ዙሮ በሌላ በኩል በ21 አሁንም ጠላት አሰሳ በሚል መልኩ የተወሰነ አመራሮችን ማስተራለ የሚል ሳቢ ይዞ እንቅስቃሴ ያደረግናለበት ሰዓት የአምስተኛ ክፍለ ጦር ወይም የራሽት ወድር መንግሻቲክም ክፍለ ጦር አካል የሆነው አረጋ ወደ ወዘጌድ ማክሰኞ ላይ ጠላትን ሲወቀውሏል በዚህም ያሰበው ታጣካ ተመልሶ ወደ መጣበት ግን ገብቷል ማለት ነው ሌላው በ23 የሳሙኤል አውቀ ክፍለ ጦር ያደረገው ጎንቻ ብርጌድ ጠላትን ሲደበድበው ውላል ብዙ ቦታዎች ላይ ጠላት አክቲቭ የነበረው አሰሳ በሚል ሳቢ ወደ አውጃ ነበር እንቅስቃሴ ያደረገው አውጃ ላይ ጠላት ሲደበድበው ዋለ ከዛ አልቀናው ሲል ግፉኛ ተደብድቦ ተመልሶ እየደራለበት ሰዓት እንደገና በሌላ ኃይል ተይዞ ተክሌ የሚባል አካባቢ ላይ ትምህርት ቤትና ቤተክርስቲያን አካባቢ ምሽ ቆፍሮ መሽጉር አለበት ሰዓት እዛ ላይ ክፉኛ ተመቶ አሁን እየደራለበት ሰዓት ደግሞ ከተክሌ አለቆ ሲሄድ ድጋሜ ቡሃ የሚባል ቦታ ላይ ተይዞ ሲረፈረፍዋል ማለት ነው ይህ እንግዲህ መጀመሪያ የመጣው ኃይል ሲመጣ ይህኛ አልሲ ሲል እንደገና ከሞጥ አካባቢ ኃይል በማንቀሳቀስ በተክሌ በኩል ወይም በአውጃ በኩል አዞ ተክሌ ላጎ ፋኖን እዛ ላይ ለማስጣል ባለው ለመምታት ሙከራ አድርጎ ነበር ለማስጣል ነገር ግን ከዚህ የሸሸ ያኛው የመጣውንም ሁሉ በጥብረት ወዳጅ ነው ነገር በተለይ በኋላ የተደገው ውጊያ የነበ
የነበረው ጥምር ጦር ነው የነበረው ያ የነበረው ታውሮጆች እንደታቸው ሌላው በዚሁ ላይ እንግዲህ ታይዞ ከሰሞኑ የአመተኛ ክርጦር ወይ የራክቶድ መንግስት ያን ክርጦር ያሰጠው ይመረው ወጣሉ ይመረጃ ክትል ሆነው ተስፋ የታደነ ይባል አንድ የሥራቱ አቀንቀኝ ይባል እንደነበረ ትውልዱ አዳራ ነገር ግን በጠናት ላይ ትልቅ አገልግሎትና ትምህርት እየሰጠ የኛን መረጃ እየሰጠ ያስፈልጋል የነበረው ሰሞኑ ተሸኝቷል ማንም ባገረተለትም እንጂ ያርገበገበ ተገልጋል ማለት ነው። በሌላ በኩል የመጽረ ማርያም ከተማ አስተዳደር ይብልጽግናል በታላቅ የነበረው እንግዲህ ስናቸው መጣፋት ላይ ተነሰለ ነው የመጽረ ማርያም ከተማ አስተዳደር የነበረ የብልጽግና ጽሕፈት ቤት ኃላፊ የነበረ አንድ ግለሰብ የነሴ ታርብ ወረዳ የማህበራት ጽሕፈት ቤት ኃላፊ የነበረ አሁንም የነሴ ታርብ ወረዳ የኮሙኒኬሽን ኃላፊ የነበረች አንዲታችን ይህን ስርዓት አይት ገመገመት ሰሞኑን ደጀን ላይ የተሰራ ነበራቸው በዚህ ግጥ አቋማቸውን አንጸባረቁ። ነገር ግን አታደርጉም ወይም ደግሞ ትግል ይላላችሁ በግድ ትሰራላችሁ የሚል ሳቢ ሲመጣባቸው ሙሉ ስርዓቱን ጥለው ወጥተዋል። በዚህ ለወጡ ወንድሞቻችን ትልቅ አክብሮቱን መስጋና ማለን ይህን ጥለው ወጡ ወደ ፋኖ ተቀላቅለዋል። በሌላ በኩል እዚሁ እነሴ ታርብ ወረዳ ላይ 15 ሚሊሾች ሙሉ በሙሉ የብልጽግና ስርዓት ተነጎጡ ፋኖ ተቀላቅለዋል። አራት የአድማብተን አባላት ሶስት ክላሾኩ መሳሪያና አንድ ብሬግና ወደ ፋኖ ተቀላቅለዋል ማለት ነው። እዚሁ ነፍሴ ታርምት ወረዳ ማለት ነው። እነዚህ ናቸው ያሉ። ሌላኛው ጠላት በተለይ የአማራ ፋኖ ውጊያም ነገ ቀውጦ ነበረ። ሁሉም አማራ እንዲተባበር እንዲሰራ በል እና ማርቆሳክ እና አካባቢ ላይ የነበረ ወጣችን ንግዱን በሙ የንግድ ቦታውን በመተው ሱቁን በመዝጋት ወይም መጋዘኑን በመዝጋት ስራ ስራ ብሎ ስራ ማቆም ይታወቃል። የባጃጅ የታንስ እና ሌሎች አሽከርካሪዎችን ስራ ስራ ብለው ነበረ። ይህን አስመልክቶ እንግዲህ ሰሞኑን ለምን ፋኖ ሲላችሁ መንገድ ቆማችሁ ወይም ደግሞ ለምን አንሰራችሁ በሚል ሳቤ ሞጣ ከተማ ባህር ዳር አካባቢ ማርቆስ ላይ የተለየ ቅጣት እየቀጣቸው ይገኛል አሽከርካሪዎችን። ይሄ ቅጣት ሳይሆን መደበኛ ቀረጥ ነው። ቅጣት ከሆነ አንድ ተቀጦ ይተው ነበር። ነገር ግን በተመላለሱ ቁጥር የመንገድ ትራንስፖርት ኃላፊዎች በተለይ ሞጣና ማርቆስ ላይ 3000 ብርና ሌሎች ከአምስት ብር ጀምሮ ሌሎችም ከሳሪ ገንዘቦችን እየቀጣቸው ይገኛሉ። ዛሬ በተለየ መልኩ ማርቆስ ላይ የንግድ ተቋማት የሚጠብቁ ጥበቃዎችን አንዳንዶችን መሳሪያ እየቀሙ ሌሎችን ደግሞ በጭራሽ መጠበቃችንም ብለው ቀጥታ መከላከያ፣ አድማብተና፣ ፖሊስ፣ ሚሊሻ አራቱ በጥምረት አሁን ሚሻ ላይ ዛሬ አሁን ሚሻ ነሐሴ 13 ሸገባ በዚህ ምሽት ሙሉ የንግድ ተቋማት እንዳይጠብቁ አድርገው ከስራ ውጭ አድርገዋቸዋል። ይህ የሚያመላክተው አሁን ስራ ጀምረዋል። ይህ ከሰጡ በኋላ ቀጥታ ስርቆና ዘረፋ ነው። የንግድ ተቋማትን በሰግጡ በመጎሻ እና በተለያዩ የብረት መቆረጫዎች ደግሞ የቁስ መቆረጫዎች በማዘጋጀት ዝርፊያ እየፈጸሙ ይገኛል ማለት ነው። በአማራ ክልል የተከሰተው ከባድ የጎርፍ አደጋና የመሬት መንሸራተት ከ400,000 በላይ ዜጎችን ህይወታቸውን በአደጋ ውስጥ መጣሉም ተገለጸ። የክልሉ የአደጋ መከላከልና የምግብ ዋስትና ኮሚሽን እንደገለጸው በ8 ዞኖችና በ34 ወረዳዎች የተከሰተው ከፍተኛ የጎርፍ አደጋ ወደ 400,000 የሚጠጉ ዜጎችን ህይወታቸውን ከአጣብቂኝ ውስጥ ከቶታልም ብሏል። የኮሚሽኑ ዋና ኃላፊው ተስፋው ባንተበል ለመገናኛ ብዙሃን እንደገለጹት በሰሜን ጎንደር፣ ደቡብ ጎንደርና በዋግ ህምራ ዞኖች ከፍተኛ የመሬት መንሸራተትም የታየባቸው አካባቢዎች ሲሆኑ የክልሉ ባለስልጣናት በጸለምት አካባቢ ለተፈጠረው ችግር የሚውል የ200 ቶን የሰብአዊ እርዳታ ማቀበላቸውም የሩሲያው የዜና አገልግሎት ታስም ዘግቧል። እንደ ሜትሮሎጂ ባለስልጣናትም ግምት የክረምቱ ወቅት እስከ መጪው መስከረም ወይም ሴፕቴምበር 10 በኢትዮጵያ ወደ ጳጉሜ ወር የሚዘልቅም ሲሆን ነዋሪዎች ለአደጋ የተጋለጡ አካባቢዎችን ለቀው ወደ ተሻለ አካባቢ እንዲሄዱ ኮሚሽኑ ማስጠንቀቁም ተሰምቷል። በቅርቡ በሰሜን ጎንደር አካባቢ በተከሰተው የከባድ ዝናብና የመሬት መንሸራተት አደጋም 23 ሰዎች መሞታቸውን 8 ያህል መቁሰላቸው የገለጸው የተባበሩት መንግስታት የሰብአዊ ማስተባበሪያም ወይም ኦቻም 120 ሚሊዮን ህዝብ ያላትም ኢትዮጵያም ከተፈጥሮ አደጋዎች ጋር በተያዘ ችግሮችም ይበረቱባታልም ብሏል። በኢትዮጵያ ውስጥ የመሬት መንሸራተት አደጋም ከቅርብ ጊዜያት ወዲህ ባልተለመደ መልኩ እየተከሰተ ሲሆን ባለፈው ሐምሌ ወር መጨረሻ ላይ በደቡብ ኢትዮጵያም ጎፋ ዞን በተከሰተው የመሬት መንሸራተት አደጋም 236 ወገኖችም ህይወታቸውን ማጣታቸውን በርካታዎችም ቤት ንብረታቸውን ጥለው መፈናቀላቸው መዘገባችን ይታወሳል። የአማራ ፋኖ ሹዋዝ በየግንባሮቹ ከፍተኛ ሽንፈት የሚከናነበው ያገዛዙ ስልጣን አስጠባቂ ጦር ነጋዴዎችን ማፈንና መዝረፍ ላይ መሰማራቱን ገለጸ። በአማራ ፋኖ ሹዋዝ ስም ገንዘብ ሰብስባለሁ የሚል ህገወጥ እንቅስቃሴ ውስጥ ጭምር መሳተፉን አስታውቆ የአማራን ህዝብ በማዋከብና በመዝረፍ የሚጸናውን ብር የለም ሲል አስጠንቅቋል። የአማራ ፋኖ ሹዋዝ በአማራ ህዝብ ላይ ጦርነት ያወጀው አፋኙና አረመኔው የአብይ አገዛዝ 2 ዓመት ለሚጠጋው ጊዜ ጦርነት ካወጀም በኋላ በየግንባሩ በፋኖ
የሚደርስበትን ወታደራዊ ሽንፈት ተከትሎ የበቀል እርምጃ ሲወስድ መቆየቱን አስታውሶ በተለይም የአማራ ፋኖ ሸዋዝ ባለባቸው አካባቢዎች ላይ ነጋዴዎችን በማዋከብ በመዝረፍ ተረጋግተው ስራቸው እንዳይሰሩ ከማድረግ አልፎ በደብረ ብርሃን ከተማ ከተለየ ብሔር የመጡ ነጋዴዎች ላይ ጭምር የአፈና ዝርፊያ የእገታ ወንጀል መፈጸሙን አጠናክሮ መቀጠሉን በአማራ ፋኖ ሸዋዝ ስም ደረሰኝ ጭምር አሳትሞ ፋኖን እርዱ የሚል ቅስቀሳ በማድረግ በዝርፊያ ላይ መሰማራቱና በአገር ቤት ምንም አይነት የገንዘብ አሰባሰብ እንቅስቃሴ ውስጥ ለማንም ተልኮ እንዳልሰጠ ጭምር አስታውቆ ዛሬ መግለጫ አውጥቷል። የአማራ ፋኖ ሸዋዝ የአማራን ህዝብ በማዋከብና በመዝረፍ የሚጸናውን በሬለም በማለት ዛሬ ነሐሴ 22 ቀን 2016 ዓ.ም ተረት ባወጣው መግለጫ አፋኙና ረመኔው ወንበዴው የብልጽግና ስርዓት የአማራን ህዝብ ለማጥፋት በአዋጅ የተደገፈ ይፋዊ የዘርፍ ፍጅት መፈጸም ከጀመረ ነው አንድ ዓመቱን ደፍኖ ሁለተኛ ዓመቱን አጋምሶ የተጀመረ ዘርፍ ፍጅት በነበረበት ቀጥሏል ያለ ሲሆን ይህ ወደ ሰፈር ሽፍትነት ባህሪ የተቀየረው የብልጽግና ስብስብ አማራውን ከምድረ ገጽ አጠፋለሁ ብሎ በመነሳት በተለያዩ አማራ ወረዳዎች ቢንቀሳቀስም በክንደ ነበልባሉ ፋኖ ተመክቶና ከርካሪው ተሰብሮ የክልሉን ወረዳዎች ከ95% በላይ አቶና የፓርቲና የመንግስት መዋቅሩ ድጋሚ መጠገን በማይቻልበት ደረጃ ላይ ተበጣጥሶ የሚገኝ ቢሆንም ዝርፊያና ጥቃቱን እንዳልተቋረጠ ገልጿል። ከአማራ ህዝብ ልብ ውስጥ ሙጥጥ ብሎ በመውጣት የውር ድንብር ውሳኔ ያካሄደ የሚገኘው አገዛዝ የአማራ ፋኖ ሸዋዝ በሚንቀሳቀስባቸው ቀጠናዎች ላይ በተለይም በደብረ ብርሃንና አካባቢ ያሉት ከአነስተኛ ገቢ ካላቸው ነጋዴዎች እስከ ትልልቅ ነጋዴዎች ተረጋግተው የንግድ ስራቸውን እንዳያከናውኑ የሚፈልገውን አገልግሎት ለማህበረሰቡ እንዳይሰጡ በማዋከብና አላግባብ የተጋነነ ግብር በመጣል የተረጋጋ ግብይት እንዳይኖር በማድረግ ነጋዴውን ከንግድ ስርዓቱ እንዲወጣ የማድረግ ስራ እየሰራ መሆኑን አስታውቋል። አገዛዙ በዚህ ሳይወሰን በክልሉ ውስጥ በንግድ ስራ ላይ የተሰማሩ የሌላ ብሔር ተወላጅ የሆኑ አካላትን በብሔራዊ መረጃና ደህንነት በመከላከያ ሰራዊት በፌዴራል ፖሊስና መሰል አካላት የፋኖን ስም አልባሳት ተጠቅሞ ማፈን፣ መሰወር፣ መዝረፍ፣ መግደል እየፈጸመ ሲሆን ሰሞኑን ደብረ ብርሃን ከተማ አቶ በቀለ በየራ የተባሉ ባለሀብት ለዘመናት ደብረ ብርሃን ከተማ በፍጹም ጨዋነት ከማህበረሰቡ ጋር ተጋብተው ወልደውና ከብደው እንዲሁም በርካታ የልማት ስራዎችን በመስራት ለበርካታ ዜጎች የስራ እድል የፈጠሩትን አፍኖ በመውሰድ ዘረፋ መፈጸሙን አስታውቋል። በተከሱት የስርዓቱ አካላት በሌሊት የታፈኑት እኚሁ ነጋዴ ተወስደው ከተሰወሩ በኋላ ከ3 ሚሊዮን ብር በላይ እንዲከፍሉ መጠየቃቸውንም ጠቅሷል። በተጨማሪም የአማራ ፋኖ ሸዋዝ የተለያዩ ክፍለ ጦሮች ብር እንድንሰበስብ አዘውኛል በሚል ደረሰኝ ጭምር አዘጋጅተው እያጨበረበሩ ይገኛሉ ማለት እንደደረሱበት የገለጸው የአማራ ፋኖ ሸዋዝ የህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ እስካሁን በህዝባችን ላይ የተፈጸመውን የማጭበርበር ተግባር እያወገዝን በአማራ ፋኖ ሸዋዝ ስም ገንዘብ እንዲሰበስብ የተወከለም ሆነ ትእዛዝ የተሰጠው አካል አለመኖሩን ስናረጋግጥ ከነዚህ አይነት አጭበርባሪዎች ህዝባችን ራሱ እንዲጠብቅ ሲል ጥሪ አቅርበዋል። በጎረቤት ሶማሊያ የሚገኘው የኢትዮጵያ የሰላም አስከባሪ ኃይል ተልኮን ጨርሶ በሌላም ይተካል ቢባልም ሌሎችም አገራት ወይም ተዋንያኖች በአካባቢው ያደርጎታል ያለቻቸውን አፍራሽም እንቅስቃሴን በችልተኝነትም እንደማታይ ኢትዮጵያ አስጠነቀቀች። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተርላም በአፍሪካ ቀንድ ወቅታዊ ጉዳይ ዙሪያ በማለትም ቢሮአቸው ያወጣው መግለጫ የአፍሪካ ህብረት በሶማሊያ የሚያከናውነው የሰላም ተልኮም ተጠናቆ በአዲስ ሰራዊት ይተካል የተባለው አካሄድም ስጋትም ጥሎብናል ያሉትም አምባሳደር ነብዩ በኢትዮጵያና ሰራዊትን ባዋጡ አገራትም የቀረበው ስጋትና ውትወታም ትኩረትም ተነፍጎታል። የኢትዮጵያ ሰራዊትም በሶማሊያ የከፈለው መስዋዕትነትን ወደ ጎን ተደርጎም አንዳንድም ተዋንያኖች በአካባቢው የሚያደርጉትን እንቅስቃሴን ኢትዮጵያ በዝምታም አታልፈውም ብለዋል። ቀጠናውን ለማተራመስ እየተንቀሳቀሱ የሚገኙ ኃይሎችም አሉ ያሉትም አምባሳደር ነብዩ እነዚህ አገራትና ቡድኖችን በስም አልጠቀሷቸውም። ነገር ግን ኢትዮጵያ ብሔራዊ ደህንነቷን የሚያወክ ማንኛውንም እንቅስቃሴም በቅርበት እየተከታተለችም ትገኛለችም ብለዋል። ኢትዮጵያም በሶማሊያ ውስጥ ሰላምና መረጋጋት በቀጠናው ሁሉን አቀፍ እድገትና ትስስር እንዲኖር ያለመታከትም ጥረትም እያደረገች ነች ያሉትም አምባሳደር ነብዩ የሶማሊያ መንግስት ባለስልጣናት ግን ቀጠናውን ለማተራመስም ከውጭም ተቋማትም ጋርም በማበር እየተንቀሳቀሱ ይገኛሉ በማለትም የሶማሊያ መንግስትን ኮንነዋል። በሶማሊያ ውስጥ በአዲስ የሰላም አስከባሪነት የሚመጡ አገራትም የአካባቢው አገራትን ስጋትን ሊጋሩ ይገባል ያሉትም የኢትዮጵያው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ነገር ግን ለአጭር ጊዜ እና ፍሬያማ ላልሆነ እቅድ ወደ ሶ ቀጠናው የሚመጡ አገራትም ትልቅ ኃላፊነት በተከሻቸው ላይ መሸከማቸውን ጠንቅቀው ሊያውቁ ይገባልም ሲሉ ከወዲሁ አስጠንቅቀዋል። አምባሳደር ነብዩ ምንም እንኳን ስጋትም ፈጥሮብናል ያሏቸውን ተዋንያኖችን በስም ባይገልጹም ሮይተርስ የዜና አገልግሎት ያነጋገራቸው አንድ ዲፕሎማትም በትላንትናው ዕለት የግብጽ የጦር መኮንኖችና ወታደራዊ ቁስ ወደ መቃደሾ እንዲገባም የፈቀዱት የሶማሊያ መንግስት ባለስልጣናት በእሳት እየተጫወቱ ነው ሲልም ዲፕሎማቱ አስጠንቅቀዋል።
በጎንደር በቋራ ገለጎ ከተማ ላይ በማራዝብ ላይ ተከፈተውን ጦርነት ፋኖ በመከት የሚያደርጋቸውን እንቅስቃሴዎች የሚዘክር የትግሉን ጅማሮ የሚያስታውስ ዝግጅት ቀርቧል። በዝግጅቱ ላይ አማራ ፋኖ በጎንደር የአማራ ፋኖ ጎንደር እዝ የአማራ ፋኖ በጎጃም የተለያዩ የክፍለ ጦር አመራሮች ተገኝተዋል። የአማራ ፋኖ በጎጃምኛ ትውልድ ኦርኬስትራ ዝግጅቱን አቀርቧል። በአማራ ህዝብ ላይ ጦርነት የከፈተው አብይ አገዛዝን ጎጥ ጦርነት በመመከት በኢፋ አማራ ህዝብ ራሱ መከላከል የጀመረበትን አንደኛ አመት ምክንያት በማድረግ የአማራ ፋኖ ጎንደርዝ ቋራ ኦሜድላ ክፍለ ጦር ያዘጋጀው አንደኛ አመት የትግል መታሰቢያ ዝግጅት ላይ የአማራ ፋኖ በጎንደርና የአማራ ፋኖ በጎጃም የተለያዩ ክፍለ ጦር አመራሮች የተገኙ ሲሆን የአማራ ፋኖ በጎጃምኛ ትውልድ ኦርኬስትራ የአማራ ህዝብን የህልውና ትግል የሚመጥኑ በአማራ ህዝብ ጉዳይ የተዜሙ የተለያዩ ዜማዎችን በማቅረብ ኦርኬስትራው ለሁሉም አማራ የሚያገለግል መሆኑ የተገለጸበትን በተግባር ያሳየ እርምጃ ያደረገ ሲሆን የፋኖ መሪዎችም አንድነት የታየበትና በአማራ ህዝብ ላይ ጭፍጨፋ ያወጀውን አገዛዝ ወደ ጎን በማድረግ የዲያስፖራ በአዴን ተልእኮ በመወጣት ፋኖን ከፋኖ ለመከፋፈል የሚሞክሩትን ያጋለጠና አንገት ያስደፋ ትብብርና አንድነት የታየበት ተጨማሪ መድረክ መሆኑ ተገልጿል። የአማራ ፋኖ ጎንደርዝ ቋራ ኦሜድላ ክፍለ ጦር አዘጋጅነት በተዘጋጀው በዚሁ አንደኛ አመት ላይ የአማራ ፋኖ በጎንደር አድዋ ክፍለ ጦር፣ የአማራ ፋኖ በጎጃም አገው ምድር ጃዊና አንደኛ ክፍለ ጦር ተጋብዘው የተለያዩ ወታደራዊና የፖለቲካ አመራሮች በስፍራው በክብር እንግድነት የተገኙ ሲሆን የአማራ ፋኖ በጎጃምኛ ትውልድ ኦርኬስትራ ያደረገውም አስተዋጽኦ የአማራ ህዝብ እንደ ህዝብ የተከፈተበትን ጦርነት ለመከላከል ጎንደር ጎጃም ሸዋና ወሎ ብለው ጠላቶቹ እንዳሰቡት ሳይከፋፈል በጋራ እየተዋደቀና እየታገለ እንደሚገኝ ግልጽ ተጨማሪ ምስክር መሆኑን በተለይም ሰሞኑን ይህንን ወደ ጎን በማድረግ ክፍፍል ለመፍጠር የሚሞክረው ቀደም ሲል ፋፍዴን በሚል መጠሪያ የሚታወቅና የአማራ ፋኖ በጎንደር አፍራሽ ተልእኮን በማየት በመግለጫ ጅምር ያወገዘው ቡድን በዚህ መሬት ላይ አንድነት በሚታይበት ቀን ፋኖን ይከፋፍልልኛል ያለውን የአማራ ህዝብን ጎንደር ጎጃም ሸዋና ወሎ ብሎ ለመክፈል ያስችለዋል ያለውን ህገወጥ መግለጫ በአማራ ፋኖ በጎንደርና በአማራ ፋኖ ጎንደር እስም ያወጣ ሲሆን መግለጫው የፋኖ መሪዎች የማያውቁትና የውራሱን ፋፍዴን ብሎ የሚጠራው በውጭ ሀገር የሚገኘው የዲያስፖራው በአዴን ተብሎ የሚጠራው ከአብይ አገዛዝ በመላኩ አለበል ከጀርባ ይደገፋል የሚባለው ቡድን ህገወጥ መግለጫ መሆኑ እየተገለጸ ነው። የጎንደርን የትግል እንቅስቃሴ በማህበራዊ ሚዲያ ከሚደግፉት መካከል ጌትነት ይስማው ይህንኑ የፋፍዴን ህገወጥ መግለጫ ለጥፎ እንደነበር በይቅርታ በማህበራዊ ገጹ የጠቀሰ ሲሆን ዛሬ የዲያስፖራው ፋፍዴን ቀልዶብኛል በማለት ሁለተኛ እንዲህ አይነት ህገወጥ መግለጫዎች እንደማያወጣ በማህበራዊ ሚዲያው ጽፏል። የፋኖ አመራሮች ራሳቸው እየቀረቡ መግለጫ እንዲሰጡ መክራለው። በዲያስፖራ ያለው ተስፈኛ የፋፍዴን ቡድን አንድ ሊባል ይገባል። ፈቃድ ሳያገኙ በራሳቸው ፈቃድ መግለጫ እንዲያወጡ ማንንም አልፈቀደላቸውም። ይህ ቡድን አደብ ግዛ ሊባል ይገባል ሲል ጥሪ አቅርበዋል። የአማራ ፋኖ በጎንደር ቀደም ሲል በውጭ ሀገር ወክያቸው ያለው ካላቸው መካከል ዶክተር ምስጋናው አንዱአለምን ከሀገር ቤት የዚሁ ፋፍዴን አመራር የሆኑትን የፋኖ አንድነት የማይወክል እንቅስቃሴ ውስጥ ተሳትፈዋል በሚል በመግለጫ ማገዱ አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው አብይ አገዛዝ ብልጽግና ፓርቲ ምንም አይነት ስብሰባ በክልሉ እንዳያደርግ የአማራ ፋኖ በጎጃም አስጠነቀቀ። በአማራ ህዝብ ላይ ዘር ማጥፋት እየፈጸመና ጦርነት አውጆ ትምህርት ቤቶችን ጭምር እያወደመ የሚገኘው አገዛዝ ትምህርት አስጀምራለሁ በሚል ካድሬዎችን ለመሰብሰብ የሚያደርገው እንቅስቃሴ ተቀባይነት እንደማይኖረው የአማራ ፋኖ በጎጃም ገልጾ ትምህርት ቤቶችን ወደ ጦር ካምፕነት በመቀየር ወጣቶችን በያገኘበት እየረሸነ የሚገኘው አገዛዝ ለትምህርት ተቆርቋሪ ሊሆን አይችልም። በትምህርት ቤት ሽፋን ተማሪዎችን በመሰብሰብ ለመጨፍጨፍ መዘጋጀቱ ተጨባጭ መረጃ ስለደረሰው እንዲህ አይነት እንቅስቃሴ ለማድረግ የህግ ሰዎችና መምህራንን የተለያዩ አስተዳደር ሰዎችን እሰበስባለሁ የሚለው እንቅስቃሴ ተቀባይነት እንደሌለው የአማራ ፋኖ በጎጃም ኮዲው አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየው የአገዛዙን ሴራና ያደረጋቸው ያሉ እንቅስቃሴዎችን በተመለከተ በጉዳዩ ላይ ማብራሪያ በመስጠት በየትኛውም የጎጃም አካባቢ ብልጽግና ፓርቲ ጦርነት ያወጀበትን ህዝብ የመሰብሰብ ህጋዊ ተቀባይነት እንደሌለው ገልጾ በዚህ ስብሰባ ላይ የሚሳተፉ ለሚደርስባቸው ችግር ኃላፊነት እንደሚወስዱ በማስጠንቀቅ ጥሪ አቅርበዋል። በሌላ በኩል በዚህ እንግዲህ ካሳገቸው ማለት ያለው የትምህርት ቤት ሰራተኞችን ወይም ዳኞችን የትምህርት ቤት አመራሮችን ወይም ደግሞ ለጌታ ለመምህራን ሱፐርቫይዘር የተሻለ መምህራን ይህ ለው መምህራን መደበኛ መምህራን ሳይቀር ስራ ጀምሩ እያሉ ሰቦ ስብሰባ ተሰብስበው ነበር። ይህ እንግዲህ በዚህ ከመምህራንም ከዳኞችም ከሌሎችም መካከል አንዳንድ ቢያዝ በቅበ
በተለይ ደግሞ አይም ጀልነት እና ወናዋከራለን እና ወልደን ብለው ስልጣና በተለይ በቁሰጣው አብዛኛው ተሰንታገ ላቀጭራ ነገር ግን በየትምርት ቤቱ አንዳንድ ከወጣ በኋላ በየወርደው ከዳኝት አንዳንድ ከወጣ በኋላ ቀጣይ ብዙ ማርገቻን በልጣሌ ይሁን ያደረጉኛል። ስለዚህ ህዝባችን ይሄ የብልጽግና ስርዓት ይሄ የባዲን ስርዓት አላከን አላት ሞራው ቆ በየትኛውም ታመረ በየትኛውም ቦታ መቼም ግን መቼ የትኛውም ስልጣና ማድረግ የለበትም የትኛውም። ስለዚህ ከብልጽግና ጋር የሚደረግ ስልጣና የጠራትነት ስልጣና ነው የተንኮል ስልጣና ነው የክፉነት ስልጣና ነው። ይሄን ነው ማንኛውም አካል ስልጣና እንዲያደርግ መምከርና መልስ ማስተላለፍ እፈልጋለሁ። ከዛውት ግን በዚህ ስልጣና ከዚህ በኋላ ስልጣና ሲደረግ ቢገኝ ለሚወሰድበት እርምጃ ራሱ አላገልግሎት እንዲወስድ በዚህ በኩል ትምህርት ቤቶችን ትምህርት እና ትምህርት ብሎ በማሰብ በዚህ ስለው ምንድን ያሰቡት ቀድም እንዳልኩት የፖለቲካ ስርዓት መስራ የደህንነት ስርዓት መስራ የካድሬነት ወይም የካድሬነት ስርዓት መስራ ብለው አስበዋል። ስለዚህ ውድ አስተባባሪያችን ይህንን አውቃችሁና ተገንዝባችሁ በየትኛውም ታምር ትምህርት በዚህ ሰዓት ሊሆን ስለማይችል ያሰቡት እንንገራቸው። በግድ ዋናው አስተባባሪው ከዚህ በፊት ወዘጋ ትምህርት ቤት ላይ ንጹህነት ህጻናትን እየሰበሰቡ በቀን 3000 እና ከዛ በላይ አማራን ገለዋል ረሽነዋል። ይሄ ደግሞ አለም ያወቀው አየ መቆ ሀቅ ነው። ለማንም የተሰወረ አይደለም። ተደጋጋሚ ያስተባባል ተርፈ ወጥልበታል። አሁንም በተናጠል ጠላት በሚንቀሳቀስበት አጋጣሚ ሁሉ እያያዙን ጠላትንም አዳውንቱንም ወጣቱንም ረሽነዋል ገለዋል ብዙ ነገር ግን ያኛው አለበቀቶ ስላለ ፕሮታ መልከት ስላልቻሉ በትምህርት ቤት ወጣቱን ከሰበሰቡት በኋላ ሆን ብለው ትምህርት ቤት ላይ ክላስ ላይ ወይም ታንክና መርስ እና ሌሎች መሳሪያዎችን እንደጀት እንደድሮን የመሳሰሉ በመጣት ያመራ የማጥፋቱን ስራ በሰቱ ለበሰት አስበው ይሄ እኛ ከውስጥ ባሉን የመረጃ ክፍተታችን ያገኘነው ምስጢር ነው። ይህን ምስጢር የሆነበት ግልጽ አድርገን ዛሬ ለምን ግልጽ አድርጋል ከተባለ ስርአቱ በዚልክ ስራ የተለ ስራ ለመስራት ጠየቅ ለመፈጸም ጫፍ ላይ ስለደረሰ ከወዲሁ ሳይፈጸምና ስራ ሳይሰራበት ማስጠገቡ መንገሩ ማሳወቁ አስፈላጊ ስለሆነ ስለዚህ ማንኛውም መምህር ማንኛውም ተማሪ ትምህርት አለመኖሩ አውቆ ከዚህ ድርጊቱ ሊቆም ይገባዋል። ትምህርት አያስፈልግም እያለ አይደለም ትምህርት አያስፈልግም እያለ ሳይሆን አንደኛ ነገር የብልጽግና ስርአት ወይም የጠላት ኃይል ያዘጋጀው የትምህርት ካሪክለም አማራንም ኢትዮጵያንም የሚመጥን ትምህርት አይደለም። ለምን ከተባለ አንደኛ ማሳያ አለበት ለነሳ ካሪክል እንደፈለገ እየተባበቁ ፍጹም ውሸት እየቀጠጠሩ ጽፈዋል። ለምሳሌ ያን ጀግና ጠላትን አሳፍሮ የመለሰውን አርበኛ በላይ ዘለቀን ኦሮሞ ነው አርበኛ በላይ ዘለቀ ቀንሶረ የሚባል በላይ ዘለቀ ብለው በጣም ተሰማል። ስምንተኛ ስምጠፈል ይመስቻላል ሌሎችን በርካታ ነገሮች አሉ በጣም በርካታ ነገሮች። ስለዚህ የትምህርት ካሪክል በራስ ይህን ትውልድ ይህን ህዝብ መበጡ ስለሆነ አያስፈልግማል። ሁለተኛ እንደሩት ቅድም እኛን በመግደል ለማጥፋት የሰዎችን እንጂ አማራው ሌላው እንዲማር ተፈልጓል። በዚህ ውስጥ ይገመግሙ ያደሰት ነገር ምንድን ነው? አምና ሸዋ ትምህርት ነበር፣ ጎንደር ትምህርት ነበር፣ ወሎ ትምህርት ነበር። በተለየ መልኩ ትምህርት ያልነበረው ወጃም ነው። ስለዚህ የለናለ በነሳይ ምንድን ያለችው ከግሩ ወይም ሙጃውን መከላከያና ፋኖ ያድርግ ከፋኖች መካከል የስቴል አስተዳደር ወይ ደግሞ የፖለቲካ ስራ የሚሰሩትን ከረተ መስተዳደሩ ጀምሮ እናናግራለን እናወያያለን። ሙጃውን ፋኖና መከላከያ ያድርግ ትምህርት ማስተማሩን ግን ሲቪል አስተዳደሩ እና እኛ ተያግረን ትምህርት እናስጀምር የሚል ሳይሆን ወሰዱት በፍጹም ሁለተው ሶስት በጋራ ሲንቀሳቀስ ሲገኝ እየተገደል ባለበት ሰዓት አንድ ትምህርት ቤት ላይ 2000 1000 3000 5000 ተማሪ አግኝተው እንዴት ሊኖሩ ይችላሉ? መታሰር አለበት። ሌላው ይማሩ እንኳን ቢባል የትኛው ትምህርት ቤት ላይ ይማራሉ? ትምህርት ቤት ወድመው የለም ወይ? ያልተዘረዘ ትምህርት ቤት አለው? በኢትዮጵያ ውስጥ በሚቀጥሉት 10 ዓመታት የመንግስት ትምህርት ቤቶችን ከግል ትምህርት ቤቶች ጋር በጥራት ደረጃ እኩል ለማድረግ መሰራትም እንዳለበት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም ተናገሩ። ፕሮፌሰሩ በትላንትና በስቲያ የአዲስ አበባ ትምህርት ቢሮ 31ኛውን ከተማ አቀፍ ትምህርት ጉባኤ ላይ ባደረጉት ንግግር የመንግስት ትምህርት ቤቶች ያላቸውን ሰፊ መሰረተ ልማት ተጠቅመው ትምህርትም ጥራቱን ለማስጠበቅ መጠናከር አለባቸው በማለት የተናገሩት ሲሆን የመንግስት ትምህርት ተቋማት በተቻለ መጠን ከግል ትምህርት ቤቶች በጥራት የተሻሉ ይሆናሉ ብለው እንደሚያምኑም ገልጸዋል። የመምህራን የኢኮኖሚ ተጠቃሚነትን ለማስጠበቅ የመምህራን ባንክ የማቋቋም እንቅስቃሴ መጀመሩን የገለጹት ፕሮፌሰር ብርሃኑ በአንዳንድ መምህራንና በተማሪዎችም የሚስተዋሉ የስነ ምግባሮችም ችግሮችም ከሁሉም በላይ ትኩረት የሚፈልጉ ጉዳዮች መሆናቸውን የአዲስ አበባ ትምህርት ቢሮ ኃላፊው ዘለዓለም ሙላትም ዶክተር መናገራቸው ተገልጿል። በ2016 የትምህርት ዓመትም ዘመን የመምህራን ስነ ምግባር የሚያርቅና የሚያሻሽል መምህራን ተዘጋጅቶ እንደነበረ የተናገሩትም ዶክተር ዘለዓለም መመሪያው በሁሉም የትምህርት ቤቶችም ተግባራዊ መደረጉን አስረድተዋል። በዚህም በተለይ የመምህራን ስነ ምግባር ላይ አይነተኛ ለውጥ መታየቱን የገለጹትም ኃላፊው ነገር ግን አሁንም በሚያስፈልገው ደረጃ አለመደረሱን አምነዋል። ከትምህርት ስርዓቱ ውጭ ያሉ ተግባራትም የትምህርት ስርዓቱን እየተፈታተኑት መሆኑን ገልጸው በማህበራዊ ትስስር ገጾች የሚሰራጩ አሉታዊ ነገሮችን በትምህርት ስርዓቱ ላይ የሚያሳድሩትም ተጽዕኖ ከፍተኛ መሆኑን ተገልጿል። ይህንንም የሚገዳደር መቀልበስ የሚያስችል
ሲል የትምርት አመራር መምራኑ እንደሚያስፈልጋቸውም ተጠቁሟል። የትምርት ስርዓቱን ለማሻሻል አስተማሪናም ጠንካራ እርምጃዎች መውሰድም ያስፈልጋል ያሉትም ዶክተር ዘላለም በጉባኤው ላይ በስፋትም እንደሚመክሩበትም ጠቁመዋል። በግል ትምርት ቤቶች ላይ የሚታየው ስርዓት አልበኝነትም ቀላል አይደለም ያሉትም ሐላፊው ስርዓተ ትምርቱን ያለመቀበልና ያለመተግበር አዝማሚያዎችም ትልቅ ፈተና ሆነው መቆየታቸውን ገልጸዋል። ካንድ ቋት የሚፈስም የትምርት ፖሊሲ በሁሉም ትምርት ቤቶችም እንዲኖር ከትምርትም ስልጣና ቁጥጥር ባለስልጣን ጋር በመሆን ቅድመ ዝግጅትም ማድረጋቸውን ገልጸዋል። በደራ በማራዝ ብላ የተከፈተው ጥቃት ዛሬም አምስተኛ ቀኑን ይዟል። በአከባቢው የሚንቀሳቀሱ ፋኖች ሌሎች ፋኖዎች እንዲደርሱላቸው ጥሪ አቅርበዋል። ከወሎ ከወግዲና መካነ ሰላም የሚንቀሳቀሱ ፋኖች ወደ ደራ ወገናቸውን ለመታደግ መንቀሳቀሳቸው ተገልጿል። በአማራዝ ብላ ጦርነት የከፈተው አብያ አገዛዝ ከአማራ ክልል ውጪም በኦሮሚያ ክልል በኦሮሚያ ልዩ ኃይል በኦነክሽኔ በአገዛዙ ስልጣን አስጠባቂ ጦር በዘርጥላቻ በነሳሷቸው ወጣቶችና በሚሊሻ አባላት ባለፉት 5 ቀናት በደራ የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ አነጣጥሮ የፈጸሙት ጥቃት ዛሬም ተጠናክሮ መቀጠሉን በአካባቢው የሚንቀሳቀሱ ፋኖች አምስተኛ ቀን ውጊያ ያካሄዱ በመሆኑ በሸዋ ከሚገኙ ፋኖች መካከል እንዲቀላቀሏቸው ጥሪ አቅርበዋል። በደራ ለማራማነታቸው ሳቢያ የተከፈተውን ጥቃት በመከላከል በህዝቡ ላይ የሚደርሱ ጭፍጨፋዎችን ለመቀነስ ከፍተኛ ተጋድሎ እያደረጉ ያሉ ፋኖች መሪ ሆነው ፋኖ አርማዬ ከደራ ወለቃ ወንዝ በማህበራዊ ሚዲያ ባቀረበው ጥሪ በሸዋ ከሚንቀሳቀሱት ፋኖች መካከል ለአርበኛ ሽመልስ ንጉሴና ለቀስተ ንብህ ብርጌድ ጓዶች ጥሪ በማድረግ ድረሱልን ብለዋል። የወጣችሁት ለአማራ ህዝብ ትግል በመሆኑ በወገናችሁ ላይ የተከፈተውን ጦርነትና ታገሉ በማለት የትግል አጋርነት ጥሪ ያቀረበው ፋኖ አርማዬ በማራ ፋኖ ሸዋ እዝ ላይ በተደጋጋሚ ጥቃት በማድረስ አገዛዙን ከመታገል ይልቅ ፋኖን ለማዳከም የሚንቀሳቀሰው በመከታው ማሞ የሚመራው የሸዋ ጠቅላይ ግዛት ውስጥ ያለው ቀስተ ንብ ብርጌድ ውስጥ የሚገኙትና አርበኛ ሽመልስ ንጉሴ የሚመራው ኃይል በደራ የተከፈተውን ጥቃት ተከትሎ የበኩሉን አስተዋጽኦ እንዲያደርግ ፋኖ አርማዬ ጥሪ ያቀረበ ሲሆን እንዳትሄዱ ቢከላከሏችሁና መሳሪያ ባይኖራችሁ እንኳን እኛ የወጣነው ለህዝባችን ልንታገል ነው፣ እኛ ከጠላት የማድረክ ነው አለና አስታጠቃችኋለን በማለት ጥሪ አቅርቧል። አብራችሁ ካልመጡም ብቻችሁንም ቢሆኑና ለህዝባችሁ ታገሉ በማለት ጥሪ ያቀረበው ፋኖ አርማዬ በተደጋጋሚ ሰሞኑን ይካሄዱ የነበሩ ውጊያዎችን ተከትሎ ይመጣሉ ብሎ ሲጠብቅ እንዳልመጡ ጭምር ተክሷል። እኛ ለወጣንለት ህዝብ ሄደናል፣ ብንሰዋ ተሰዋልን የሚለን ህዝብ አለን፣ ብንሆንም በርታ የምንለው ካለት የጸና ወታደራለን፣ ሳኖር በስማችን ይዋጋሉ፣ ስለዚህ ለህዝባችን ካልሆን በሚል ተቀላቀሉ በማለት ጥሪ ያቀረበ ሲሆን ሽሜዋ ጓዶችን ይዘናልኝ በማለት ጥሪ አቅርበዋል። በሸዋ የፋኖን እንቅስቃሴ የሚያዳክም ተግባር ውስጥ የተሰማራው መከታ ማሞ ቀደም ሲል አርበኛ አሰግድ መኮንን በሚመራው የኩኑ አምላክ ክፍለ ጦር ላይ ተደጋጋሚ ጥቃት ማድረሱና የአርበኛ አሰግድን ለመግደል ሙከራ አድርጎ ቤቱን በመውረርና በማዋረድ ተግባር ላይ መሰማራቱ ሲያስወቅሰው የቆየ ሲሆን በደራ ሰሞኑን እየተካሄደ ባለው ውጊያም አስተዋጽኦ ማድረግ አለመፈለጉ በስሩ የሚገኙ ለህዝባቸው ለመታገል የቆረጡ ፋኖች በህዝባቸው ላይ የሚደርሰውን ጥቃት እንዲከላከሉ ጥሪ እየቀረበ ይገኛል። ይበንዲ እንዳለ በኦሮሚያ ክልል በሰላሌም በተመሳሳይ በአማራ ብሔር ተወላጆች ላይ አነጣጠረ ዘመቻ በመክፈት በአካባቢው ለረጅም ጊዜ ኖሮ የነበሩ የአማራ ብሔር ተወላጅ የዩኒቨርሲቲ መምህራን፣ ሰራተኞች፣ ነጋዴዎች ጭምር እየታፈሱ ባለፉት 3 ቀናት እየታሰሩ መሆናቸው ታውቋል። ይበንዲ እንዳለ በወሎ ከሚንቀሳቀሱት ፋኖች መካከል በወግዲና መካነ ሰላም የሚገኙ በደራ በወገኖቻቸው ላይ እየደረሰ ያለውን ጉዳት ምክንያት በማድረግ በአምስት ኃይሎች ጥቃት የተከፈተበት በደራ የሚኖር የአማራ ህዝብ ጥቃት ለመከላከል በአካባቢው ካሉ ፋኖች ጋር ለመሰለፍ ወደ ቦታው ማምራታቸው ታውቋል። በወሎ የተለያዩ ግንባሮች በተወሰደው ወታደራዊ እርምጃ በጠላት ላይ ከፍተኛ ኪሳራ ደርሷል። 18 የጥምር ጦር አባላት በሼህ ሁሴን ጅብሪል ብርጌድ ፋኖች መደምሰሳቸው ተገለጸ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ጋር በተባባሪነት የተሰለፉ ባንዳዎች በጋራ ጥምር ጦር ብለው በተንቀሳቀሱበት ተልኮ ላይ በትላንትና ሁለት በአማራ ፋኖ በወሎ በደቡብ ወሎ ዞን መቅደላ ወረዳ ደጃ ቀበሌ ህዝብን ሰብስበን ፋኖን ትዋጋለህ እያሉ ሲቀሰቅሱ በነበሩ 18 የጥምር አባላት ላይ ድንገተኛ ጥቃት በመሰንዘር የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ 11 ጠላት በመደምሰስ 7 አቁስሎ በ18 ጠላት ላይ ጥቃት ማድረሱ ታውቋል። ራሱን ጥምር ጦር ብሎ የሚጠራው ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር የተደመረው የሚሊሻና አድማ ብተና አባላት
ህዝብን በፋኖ ላይ ለመቀስቀስ ሙከራ ያደረጉ ቢሆንም በዚህ ድንገተኛ ያልታሰበ ጥቃት ያሰቡት እንዳልተሳካላቸው ታውቋል። የሲውሲን ጅብሪል ብርጌድ በመቅደላ ወረዳ ከሚንቀሳቀሱ በአማራ ፋኖ በወሎ ስር ከሚገኙ ክፍለ ጦሮች በመቅደላ ክፍለ ጦር ስር የሚገኝ ሲሆን የምድር ድሮን የሚል ቅጽል የተሰጠውና ድንገተኛ ጥቃት በማድረስ በተደጋጋሚ በጠላት ላይ ጉዳት ማድረሱ ታውቋል። በተመሳሳይ በደቡብ ወሎ ዞን ለጋምቦ ወረዳ እስከ ትላንት ድረስ ከፍተኛው ጋሲ ካደ ቆየ ሲሆን የማራፋኖ ቦሎ ንጉስ ሚካኤል አሊ ክፍለ ጦር በጠላት ላይ ከፍተኛ ድል መቀዳጀቱና ጠላት ፋኖን ደመሳለ ብሎ ሲንቀሳቀስ ሙትና ቁስለኛ መሆኑ ታውቋል። ፋኖ በዚህ የተጠናከረ ወታደራዊ ትንቅንቅ አንዳባሉን በመሰዋት በጠላት ላይ ከፍተኛ ጉዳት ያደረሰ ሲሆን ጠላት በፋኖ የደረሰበትን ጉዳት ተከትሎ በርከት ያሉ አምፑላንሶችን ተጨማሪ ኃይል በማሰማራት ቁስለኞችን ሲያመላልስ እንደነበርና ፋኖ የተጠና ኦፕሬሽኑን በማካሄድ ጠላት ተጨማሪ ኃይል ወደ አካባቢው እንዳያመጣና ጥቃት እንዳያደርስ ጉዳት ማድረሱም ታውቋል። በሌላ በኩል ዛሬም የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር የከላላ ቅርንጫፍ በሆነ በፋኖ አለልኝ ተሰማ የሚመራው በቶ ብርጌድ ደገር ከተማን ከጠላት ኃይል ነጻ በማድረግ መቆጣጠሩና አካባቢው ነዋሪዎች ደስታቸውን መግለጻቸው ታውቋል። የገዛዙ ስልጣን አስጠባቂ ጦር በከተማዋ መሽጎ የነበረ ቢሆንም ፋኖ በተጠና መንገድ በወሰደው ወታደራዊ እርምጃ ከጥቃት የተረፈው ኃይል በተለያዩ አቅጣጫዎች መፈርጠጡ ታውቋል። በተለያዩ ወንጀሎችም ተጠርጥረው በስራት ላይ የሚገኙትም የቀድሞው የኢትዮጵያ የሰላም ሚኒስትር ዴታው አቶ ታዬ ደንዳ በዋስ እንዲለቀቁ ያቀረቡትም አቤቱታም ዛሬም ውሳኔ አለማግኘቱም ተገለጸ። ባለፈው ሐምሌ 30/2016 ዓመተ ምህረትም አዲስ አበባ ውስጥ ያስቻለው የፌደራሉ ከፍተኛ ፍርድ ቤትም የልደታ ምድብ አንደኛ ህገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ጉዳይ ችሎትም አቶ ታዬ ደንዳ ላይ ከተመሰረተባቸው 3 ክሶች መካከል ከሁለቱ በነጻም ያሰናበታቸው ሲሆን ይሁንና ፍቃድ ሳይኖራቸው የጦር መሳሪያ ይዘው ተገኝተዋል በሚል የቀረበባቸውን 3ኛ ክስ ግን እንዲከላከሉ ፍርድ ቤቱ በይኖ መቆየቱ ይታወሳል። የአቶ ታዬ ባለቤት ወይዘሮ ስንታየው አለማየው በወቅቱ ለአዲስ አበባው መገናኛ ብዙሃን እንደገለጹትም አቶ ታዬን 3ኛውን ክስም በዋስም ተለቀው እንዲከራከሩ ያቀረቡትም ጥያቄ ፍርድ ቤቱም ውድቅም አድርጎባቸው ቆይቷል። በዚህ ምክንያትም አቶ ታዬም ለጠቅላይ ፍርድ ቤቱም 2ኛ ወንጀል ችሎትም ይግባኝ ጠይቀው ፍርድ ቤቱም ለዛሬ ቀጠሮ የሰጣቸው ቢሆንም ወይዘሮ ስንታየው እንዳሉት ግን ፍርድ ቤቱም አቤቱታውን ዛሬ ማየትም አለመቻሉን አቶ ታዬ ደንዳም የተመሰረተባቸው ክስም ያለ ጠበቃ በራሳቸው እየተከራከሩ እንደሚገኙም ባለቤታቸው ተናግረዋል። አቶ ታዬም የጥብቅና መብትም ለመከላከላቸው መንግስትን ተጠያቂ አድርገው የብሔራዊ መረጃ ደህንነት ያሉትም ተቋም መክሰሳቸው ይታወሳል። አቶ ታዬም የገዢው የብልጽግና ፓርቲ ከፍተኛ ባለስልጣን የኦሮሚያ ምክር ቤትም አባልና ሚኒስትር ዴታም ሲሆኑ በተለያዩ ጊዜያት በሚሰጧቸው አስተያየቶችም ከገዢው የብልጽግና መራሽ መንግስት ጋርም ተቃርኖ ውስጥም ቆይተው እንደነበረም አይዘነጋም። የአሜሪካ አምባሳደር የህዋት የስልጣን ክፍልን ተከትሎ ወደ መቀሌ ያደረጉት ጉዞ ጥያቄ ማስነሳት ጀምሯል። የአሜሪካ ወቅቱ አስተዳደር በአማራ ህዝብ ላይ ጭፍጨፋ ሲፈጸም ቆሞ ያየ በተቃራኒው የአንድ ፓርቲ የስልጣን ሽኩቻ እንዳሳሰበው በግልጽ አሳይቷል የሚሉ ወቀሳዎችም ተከትለው ቀርበዋል። የህዋት መሪዎች የስልጣን ሽኩቻን ተከትሎ በቅርቡ 14ኛ ጉባኤን አካሄጃለሁ፣ በጉባኤው ህጋዊነት ጉዳይ ምርጫ ቦርድ የሚያገባው ነገር የለም ያለው ህዋት አስቀድሞ ህጋዊነቱን ምርጫ ቦርድ የመመለስና እንደ አዲስ የመመዝገብ የሚሉ ውዝግቦች ባሉበት ሂደት ውስጥ የነጌታቸው ረዳ ቡድን ጉባኤውን አልካፈልም ማለቱን ተከትሎ ከህዋት ተባረዋል የተባለ ሲሆን ይህንኑ ክፍፍል ትኩረት በመስጠት የአሜሪካ አምባሳደር ኤርቪን ማሲንጋ ከአዲስ አበባ ወደ መቀሌ ተደጋጋሚ ጉዞዎች እያደረጉት ሲሆን ሰሞኑን ከነጌታቸው ረዳ ጋር ያደረጉት ጉዞና ዛሬ ከነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ጋር ያደረጉት ውይይት በአሜሪካ አስተዳደር ላይ ጥያቄ ማስነሳት ጀምረዋል። የአብይ አገዛዝ በአማራ ህዝብ ላይ ግልጽ ጦርነት ጀምሮ ከአንድ ዓመት በላይ በቆየው ጦርነት ውስጥ የአሜሪካ አስተዳደር ይህን ነው የሚባል ጫና ለማድረግ አለመሞከሩ፣ ለጉዳዩም ትኩረት አለመስጠቱና በቅርቡ እንኳን በጎንደር ሻውራ የተፈጸመው ጭፍጨፋ፣ በባህር ዳር ዙሪያ አገዛዙ ስልጣን አስጠባቂ ወታደሮች የባጃጅ ሹፌሮችን፣ ወጣቶችን አጋድመው እስከ ማረድ እስከ መስለብና ምላሳቸውን ጎልጉለው እስከ መቁረጥ የደረሱበት አሰቃቂ ድርጊት ሲፈጸም ዝምታ የመረጡት የአሜሪካው አምባሳደር ኤርቪን ማሲንጋ የህዋት መሪዎች የስልጣን ክፍፍልን መሰረት ማድረግ ወደ መቀሌ ያደረጓቸው ጉዞዎች
የዛሬውን ጨምሮ ጥያቄ የሚያስነሳና አሜሪካ አስተዳደር በአማራ ህዝብ ላይ ጦርነት ካወጀው ከአብይ አገዛዝ ጎን በግንባር ቀደምትነት መሰለፉን ያሳያሉ የሚለው ቀሳዎችም እየቀረቡ ነው። የነገታቸው ረዳ ቡድን የነደብረጽዮን ገብረ ሚካኤልን ቡድን በድፍን የውጭ ኃይል ተማምኖ እየወሰዳቸው ያሉ ርምጃዎች ናቸው በማለት ሲከስ የነበረ ሲሆን ሰሞኑን ከነጌታቸው ረዳ ጋር ውይይት ያደረጉት የአሜሪካው አምባሳደር ኤርቪን ማሲንጋ ጉዞን ተከትሎ አሜሪካ በግልጽ ለነጌታቸው ቡድን ያላትን እውቅና ሰጥታለች የሚሉ አስተያየቶች ሲሰጡ የነበረ ቢሆንም አምባሳደሩ ዛሬ ደግሞ እነ ዶክተር ደብረጽዮንን ማግኘታቸው የአሜሪካ ወቅቱ አስተዳደር ለህዋት ያለው ጥብቅናና ወገንተኝነት በግልጽ የሚታይ የኢትዮጵያን ወቅታዊ ጉዳይ ለመቅረፍ ፍላጎት የሌለውና በአማራ ህዝብ ላይ ተከፈተውን ጦርነት ተከትሎ በዝምታ በማየት ተባባሪነቱን በግልጽ ያሳየ ለአማራ ህዝብ ያላቸውንም ንቀት አሳይተዋል የሚሉ ወቀሳዎች ተጠናክረው ቀርበዋል። በማህበራዊ ሚዲያ በወቀሳ ከሚነሱት አስተያየቶች በተጨማሪ የህወሓት ደጋፊዎች አምባሳደሩን ጉዞ አዳንቀውና ደግፈው የሚገልጹትን ያህል በተቃራኒው የአብይ አገዛዝ ደጋፊዎችም አሜሪካ በህወሓት ውስጥ ያለውን ሽኩቻ ተከትሎ ሽኩቻ ወደ መጠፋፋት እንዳይሄድ የበኩሏን ጫና ለማድረግ እየሞከረች ነው በሚል በደጋፊዎቹ በኩል ወቀሳም ሲያቀርብ ተስተውሏል። የነ ዶክተር ደብረጽዮን ቡድን ለገዢው ብልጽግና ፓርቲ ሲል የትግራይ ሉዓላዊነትና ጥቅምን አሳልፎ ሰጥቷል የሚለው የነ ጌታቸው ረዳ ቡድን ፕሪቶሪያ ስምምነት ውጪ ለአብይና ጓዶቹ ፍላጎት የትግራይን ጥቅም አሳልፎ ሰጥቷል በሚል ውስጥ የተጠናከረ ቅስቀሳ የሚያደርግ ሲሆን ህገወጥ ነው በሚል ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት አውግዘው ያልተካፈሉበት የህወሓት 14ኛ ጉባኤን ተከትሎ ዶክተር ደብረጽዮን ገብረ ሚካኤል መሪ ሆነው መመረጡ ህወሓት በጊዜ አስተዳደር ውስጥ የራሱን ወኪሎች ይወክላል መባሉና ጌታቸው ረዳ የሰጠውን ሹምሽር ጭምር አልቀበልም ያለው ህወሓት የሚያደርጋቸውን ቅስቀሳዎች የሁለቱ ኃይሎች ፍጥጫ እየጠነከረ መምጣቱ ማሳያ ተደርጎ ሲጠቀስ ቆይቷል። የአሜሪካ አስተዳደር የአብይ አገዛዝ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ለሰብአዊ መብት ቆረቆራለሁ በሚል ከዚህ ቀደም የትግራይን ጦርነት አስታኮ ሲያደርጋቸው የነበሩ ጫናዎችን በተመሳሳይ እንዲያደርግ ተደጋጋሚ ጥሪ ሲቀርብ የቆየ ቢሆንም የመራዊን ጭፍጨፋ ለይስሙላ አምባሳደሩ ከመውገዝ ያለፈ ይሄ ነው የሚባል ስራ አለመስራታቸው በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም። ትውልደ ኢትዮጵያዊ የአሜሪካ ዜግነት ያላቸው ፕሮፌሰር ገቢሳም እጀታ በሰብል ልማት ጉልህ አስተዋጽኦ ላደረጉ ተመራማሪዎች እውቅና የሚያበረክተው ፕሮዱ ዩኒቨርሲቲ ሌጀንድስ ኦፍ አግሮኖሚ ሽልማት የአመቱ ተመራማሪ ሆነው ተመረጡ። በግብርና ምርመራ ስራ ዩኒቨርሲቲው የአመቱ የሰብል ልማት ተመራማሪ በመሆን እውቅና የተሰጣቸው ፕሮፌሰር ገቢሳም በተለያየ ጊዜ ባካሄዱት ምርመራ ሃይብሪድ የሆኑ ወይም የተዳቀሉ የማሽላ ዘሮችን መፍጠር የቻሉ አንጋፋ ተመራማሪ ናቸው ተጠቅሷል። በተለያየ ጊዜያት 17 ከፍተኛ ሽልማቶችን የተጎናጸፉት ፕሮፌሰር ገቢሳም ባለፈው ጥቅምት ወር 2021 አሜሪካውያን መካከል አንዱ በመሆን የአሜሪካ ብሔራዊ የሳይንስ ሜዳል ሽልማት ከፕሬዚዳንት ጆ ባይደንም ተቀብለዋል። መምህርና ተመራማሪው ፕሮፌሰር ገቢሳም እጀታ ለሽልማት ያበቃቸው በከፍተኛ የምርምር ስራቸው የእጽዋት ዘረመል ምህንድስና በመጠቀም በረሃማ የአየር ንብረትና ነፍሳትን የሚጠቁሙ የአዘርት ዘሮችን በማግኘታቸው መሆኑም ታውቋል። ፕሮፌሰር ገቢሳም እጀታ በመግብ ዘርፍ ላበረከቱት አስተዋጽኦም ከዚህ በፊትም ከዓለም የምግብ ፕሮግራም ሽልማት የተበረከተላቸው መሆኑ የሚታወቅ ሲሆን በተጨማሪም ኦርድ ኦፍ ግራፊን እና ብሔራዊ የሳይንስ ሜዳሊያ የተሸለሙት ፕሮፌሰሩ ከምርምር ስራዎቻቸው በተጨማሪም ከ70 በላይ ሀገር አቀፍና ዓለም አቀፍ ድርጅቶችን በማማከር ከ200 በላይ የምርምር ውጤቶችን ለህትመትም አብቅተዋል። ፕሮፌሰር ገቢሳም ከዚህም በተጨማሪ የሮክፌለር ፋውንዴሽን በተባበሩት መንግስታት ድርጅት ፕሮፌሰር ገቢሳም ከዚህ በተጨማሪ የሮክፌለር ፋውንዴሽን በተባበሩት መንግስታት ድርጅት የምግብና እርሻ ድርጅት በእንግሊዝኛው ምህጻረ ቃል ፋኦ እንዲሁም የአሊያንስ ግሪን ሪቮሉሽን የክብር አባል ለመሆን ከበቁ ጥቂት ምሁራን መካከል አንዱ መሆናቸው ታውቋል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ